የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች በሩሲያ ዩክሬንና በእስራኤል ሂዝቦላ ጦርነት ዙሪያ አዳዲስ ትኩስ መረጃዎች ይዘንላችሁ ቀርበና ላይ ከማድረግ ማድመጥ እንድትጀምሩ ጋብዘናል በቅድሚያ ዋና ዋናዎቹ ኬቭ በሚሳይል ትናውጣለች ከተማ በጨለማ ተውጣለች ሩሲያ ከመቶ በላይ ድሮኖችና ሚሳይሎችን በመጠቀም በአንድ ጀንበር በኬቭ ክልል ላይ ጥቃት ሰንዝራለ ሲሉ ባለስልጣናት ገልጸዋል ፑቲን ህይወቱን ስለሚወ ሲወድ መሳሪያዎችን አይጠቀምም ሲሉ ዜንስኪ ተናግረዋል ፑቲን ይፈራል ብለዋል ፕሬዚደንቱ ይህንን ካሉ ከደቃዎች በኋላም ኬቭ በፍንዳታዎች ተናውጣለች ከዜንስኪ ቤተ መንግስት ጥቂት ኪሎ ሜትር ርቀት ላይ የሚገኝ ኢላማ በሩሲያ ወድሟል ተብሏል አልጄዝራ እንደዘጋው ዛሬ ጠዋት በሩሲያ ጦርነት በታመሰችው ዩክሬን በርካታ የድሮውን ጥቃቶች ተሰንዝረዋል ኃይለኛ ፍንዳታዎች ኬቭን እና ሌሎችንም የዩክሬን ክፍሎችን አናውጣዋል የኬቭ ከንቲባ ቪታሊ ክሊቲሽኮ በቴሌግራም ላይ ሰዎች ራሳቸው እንዲጠብቁ በማሳሰብ በርካታ የጠላት ዩኤቪ ወይንም ድሮኖች በዋና ከተማ ላይ ጥቃት ሰንዝረዋል ብለዋል የአይን ምስክሮች በኬቭ በርካታ ፍንዳታዎችን እንደሰሙና የአየር መከላከያ መሳሪያዎች ድሮኖችን በአየር ላይ ሲመቱ ማያታቸውን ገልጸዋል ኬቭ በዙሪያዋ ያለው ሰፊው አካባቢና መላ የዩክሬን ምስራቃ የአየር ድብደባ ማስጠንቀቂያ ተነግሮት እንደነበርም ተገልጿዋል የሩሲያ ከባድ ጥቃት ሰነዘረው ቮሊም ዜንስኪ የሩሲያው መሪ ቭላዲሚር ፑቲን ህይወቱን ስለሚወድ የኒክሌር መሳሪያዎችን መጠቀም እንደሚፈራ ከተናገሩ ከደቃዎች ባላ ነው ተብሏል በእርሱ ውስጥ ያለውን ማንም አያውቅም ብለዋል ዜንስኪ ከፎክስ ኒውስ ጋር ባድረጉት ቃለምልስ እንዲህ ሲሉ ተናግረዋል ፑቲን በማንኛውም ሀገር ላይ በማንኛውም ጊዜ የኒኩሌ ጦር መሳሪያ መጠቀም ይችላል ግን ህይወቱን ስለሚወድ አይጠቀምም ብለዋል እንዲህ ያደርጋል ብዬ አላስብም በማለት ተናግረዋል ይህ በእንዲህ ያለ ሩሲያ በዛፓሪዣ ላይ በፈጸመችው ጥቃት አስራ ስድስት ሰዎች ጉዳት ደርሶባቸዋል ሩሲያ ትናንት የኒኩሌ ሀይል ማመንጫ ጣቢያ ከተማን በበርካታ ቦምቦች ስትመታ ቢያንስ ስድስት ሰዎች በዩክሬን ዛፓሪዥያ ቆስለዋል በማለት ባለስልጣናት ገልጸዋል ከተጎዱት መካከል ሁለት የ8 ና የ ዓመት ዕድሜ ያላቸው ልጆች እንዳሉበት የዛፓሪዥያ ክልል አስተዳዳሪ ኢቫን ፌዴሮቭ ተናግረዋል ሩሲያ በሶስት ከተማ አውራጃዎች ከጠዋቱ አምስት ሰዓት እስከ ሰባት ሰዓት ባለ ጊዜ ውስጥ በድምሩ 13 ቦምቦችን ጥላለች ብለዋል ጥቃቱ የባቡር ሀይዶችን የመሰለማት ህንፃዎችን እንዲሁም የመኖሪያና የንግድ ህንፃዎችን እንዳወደመም የዩክሬን ባለስልጣናት ገልጸዋል ቮሊም ዜንስኪ ጥቃቱ ከተሰነዘረባቸው ቦታዎች ላይ የተነሱትን ፎቶዎች አካፍለው የተጎዱ መኪኖችን የእሳት አደጋ መከላከያ ሰራተኞችን እና በአንድ የመኖሪያ ህንፃ የደርሰውን ጉዳት አሳይተዋል ዛሬ በዛ ፓሪዥ ያይ ያን ጥቃት ተከትሎ ሰዎች ሞክሰላቸውን ሰምቻለሁ ብለዋል ዜንስኪ ፍርስራሹ ቀኑን ሙሉ እየጸዳ ነው ብለዋል ሁለት ሰዎች ከፍርስራሹ በታች በሕይወት ተርፈዋል በማለት ተናግረዋል የሩሲያ ድሮን ቦምቦች የሲቪል የመኖሪያ ሕንፃዎችን የሲቪል የከተማ ሕንፃዎችን መቱ ሲሉ በምሽት ባድረጉት ንግር ተናግረዋል በሌላ መረጃ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሩሲያ ኒክሌር ሕግ ላይ ማሻሻው ተዘጋጅተው መደበኛ ሊሆኑ ነው ብለዋል ፔስኮ ትናንት ለአንድ ለሩሲያ መንግስት ቴሌቪዥን ጣቢያ ማሻሻዎቹ ተዘጋጅተዋል እናም አሁን የጦር መሳሪያዎቹን መጠቀም መደበኛ ይሆናል ብለዋል ባለፈው ሳምንት ፕሬዝደንት ቪላዲሚር ፑቲን ሩሲያ በመራባያን ረጅም ርቀት ሚሳኤሎች ብትመታ የኒውክሌር መሳሪያዎች ልትጠቀም እንደምትችል አስታውቀዋል በኒውክሌር ኃይል የሚደገፍ ማንኛውም ጥቃት የጋራ ጥቃት እንደሆነ በማስገንዘብ በአሜሪካ ይመራውን የምራቡን ዓለም ፔስኮ በሩሲያ ድንበሮች አቅራቢያ የተፈጠረው ውጥረት የኔቶ የጦር መሳሪያ እየጨመረ መሄዱና የምዕራቢያ የኒኩሌር ኃይሎች በኬፕ ጦርነት ውስጥ ጥልቀት ያለው ተሳትፎ ማድረጋቸው የኒኩሌር የመጠቀም ፖሊሲ ላይ ሩሲያ ማሻሻያ ለማድረጓ ምክንያት ነው ብለዋል ይህ ያለ ሩሲያ በአንድ ጀንበር ከመቶ የሚበልጡ የዩክሬን ሰዋልባ አውሮፕላኖችን እንዳወደመች አስታውቃለች በሩሲያ ላይ ከመቶ የሚበልጡ የዩክሬን ሰዓል በአውሮፕላኖች በአየር መከላከያ ተመትተዋል ሲሉ ባለስልጣናቱ ተናግረዋል የሩሲያ መከላከያ ሚኒስትር በሰባት ክልሎች በአንድ ሌሊት ብቻ መቶ ሀያ አምስት በአውሮፕላኖች እንደወደሙ ገልጿዋል በተለይ በዶባዊ ምዕራብ ቮል ጎራድ አካባቢ 67 የዩክሬን ሰዋል በአውሮፕላኖች በሩሲያ የአየር መከላከያ እንደወደሙ አስታውቀዋል በየካ 2022 ሞስኮ ዩክሬን ከወረረችበት ጊዜ አንስቶ በሩሲያ ሰማይ ላይ ከበረሩ የድሮን መንጋዎች ትልቁ ነውም ተብሏል ከነዚህም ውስጥ 17 ሰዋል በአውሮፕላኖች በሩሲያ ቮርኔስ ክልል ወድመዋል የፍርስራሽ ክምር በመውደቁም በአፓርታማና በግል መኖሪያ ቤቶች ላይ ጉዳት አድርሰዋል ሲሉም ሀገረ ገዢው ኦሌክሳንደር ጎሴቭ ተናግረዋል በማህበራዊ ሚዲያ ላይ የተለጠፉ ከፍ ያለ ህንጻ ከላይኛው ፎቅ መስኮቶች ላይ እሳት ሲነሳ ያሳያሉ ምንም አይነት ጉዳት እንዳልደረሰ ግን ሪፖርት ተደርጓዋል ቫስሊ ጎሎቤቭ የተባሉት ሀገረ ገዢ እንደተናገሩት በሩሲያ ሮስቶቭ ክልል ውስጥ ሌሎች 18 ሰዓል በአውሮፕላኖች እንደወደቁ ሪፖርት መደረጉን ገልጸዋል በዚህም ፍርስራሹ እሳት አስነስተዋል ብለዋል ወደ ኢስራኤል ሂዝቦላ ጦርነት መረጃው ሲናልፍ እስራኤል የሂዝቦላ መሪ የገደለችው በአሜሪካ በሰራ ቦምብ መሆኑ ተገልጿል ሳውዲ አረቢያ ቱርክና ኢራን በሰጡት መግለጫ ደግሞ ኢስራኤል በሊባኖስ የምትፈጸመው ጥቃት በአስቾካ እንድታቆም ጠይቀዋል የሳውዲ ውጭ ጉዳይ ሚኒስትር የሊባኖስን ሁኔታ ተከትሎ በታላቅ አሳሳቢነት የሳውዲ አረቢያ መንግስት እየተከታተለው መሆኑን ገልጿል ሰኞ ዕለት በወጣ መግለጫ ላይ የሊባኖስ ሉዓላዊነትና የግዛት አቋም መጠበቅ አስፈላጊ መሆኑን ጠበቃ አድርጎ የሳውዲ መንግስት ገልጿል ለሊባኖስ የህክምና እርዳታና ሰብአዊ እርዳታ እንደምትልክም ሳውዲ አረቢያ አስታውቃለች በተመሳሳይ ሶስት የሂዝቦላን አንድ የሐማስ መሪ በሊባኖስ በይስራ የአየር ድብደባ መገደላቸው ተገልጿዋል የሐማስ ባለሥልጣንትና መገናኛ ብዙሀን በፍልስጤም ስደተኞች መጠለያ ላይ ጥቃት እንደሰነዘረ ሪፖርት ሲያደርጉ የሐማስ ጦር መሪ በዱባይ ሊባኖስ በደረሰ የአየር ጥቃት መገደሉ ተገልጿዋል ፋታ ሻሪፍ አቡ አልአሚ የተባለ የሐማስ መሪ በደባይ ሊባኖስ በአልባስ ካምፕ በሚገኝ ቤቱ ላይ በደረሰ ጥቃት ተገድሏል የሊባኖስ ብሔራዊ ዜና ወኪል በደባይ የጢሮስ ከተማ አቅራቢያ በሚገኘው ካምፕ ላይ የአየር ጥቃት እንደደረሰ ዘግቧል ይህ በእንዲህ ያለ እስራኤላውያን በቴላቪ በጋዛ የጦርነት ማቆም ስምነት እንዲደረግና ምርኮኞች ነፃ እንዲወጡ በሰላማዊ ሰልፍ ጠይቀዋል የእስራኤል ተቋሚዎች አ ብለት በሊ በመስ በተፈጸመ ጥቃት የሂዝቦል አለቃ ናስራላ ከተገደሉ በኋላ መንግስት ከጋዛ ምርኮኞች ነጻ ለማውጣት እንደገና ትኩረት እንዲያደርግ ጥሪ አቅርበዋል የፕሬዝደንት ኔታንያሁን መንግስት የሚተቹ ተቋሚዎች ከሂዝቦላ ጋር አዲስ የጦርነት ግንባር ከመክፈት ይልቅ አሁንም በሐማስ የታስሩት ነጻ በማውጣት ላይ ማተኮር እንዳለበት አሳስበዋል የሰዎች ቁጥር ቀደም ሲል ከነበሩት የተቃውሞ ሰልፎች ጋር ሲነጻጸር በእጅጉ ያነሰ ቢሆንም በመክላዊ እስራኤል በተደረጉት ሰልፎች ላይ ከአንድ ሺ በላይ ሰዎች ተገኝተዋል በሌላ መረጃ የየመን ሁቴዎች ለደረሰባቸው ጥቃት ላሽ ለመስጠት በኢስራኤል ላይ ከፍተኛ ጥቃት ሰንዝረዋል በባህር ዳርቻ የሚገኙ በእስራኤል ጋዝ ቦታዎች ላይ ጥቃት መሰንዝራቸውን አስታውቀዋል ሁቴዎች ኢስራኤል የመንን የወደብ ከተማ ሆዴዳ ላይ ጥቃት ተሰነዘረች በኋላ ነው ጥቃቱን እየሰነዝሩት ብሏል በሁቴዎች ብዱን ቁጥጥር ስር በምትገኘው ከተማ ከ ከአስራ አምስት በላይ የኢስራኤል የአየር ድብደባ ተፈጽሟል ሲል ማል ጄዚራ ጥቃት ሁቴዎች ኢስራኤል ላይ ተኮሱትን ሚሳል ተከትሎ የደረሰ ነው ብሏል። የተወደዳችሁ በመላ የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀባለም ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ በሰብኑ የቀረቡ መረጃ ከወደዳችሁ ደግሞ በላይክሽር ድጋፋችሁን አሳዩ